ሰላም ውድ የሰገነት ስቱዲዮ ተከታታዮች እንዴት ናችሁ? በባለፈው ቪዲዮ 7 አስገራሚ የሰውነት ክፍል ያላቸው ሰዎችን አይተናል። ዛሬም እንደተለመደው ለየት ያለ አፈጣጠር ያላቸውና አስገራሚ የሰውነት ክፍል ያላቸውን ሰዎች እናያለን። ቪዲዮውን ተወዱታላችሁ፣ ላይክ፣ ኮሜንት፣ ሼር እንዲሁም ቤተሰብ ያልሆናችሁ ቤተሰብ ለመሆን ሰብስክራይብ በማድረግ አብራችሁን ቆዩ። አንደኛ ዩ ዣን አን 96% የሚሆነው የሰውነት ክፍሉ በጸጉር የተሸፈነ ይህ ሰው ዩዣን አን ይባላል። ይህ ቻይናዊ ምናልባትም እንደ እርሱ አይነት ሰው በምንኖርባት ዓለም ፈልጎ ለማግኘት በጣም ሊከብድ ይችላል። የ26 ዓመቱ ዩ ከተወለደ ከጥቂት ዓመታት በኋላ ይህንን ክስተት በሰውነት አካሉ ላይ እያስተዋለ መምጣቱን ይናገራል። ታዲያ ይህ ሰውነቱ ላይ የሚገኘው ጸጉር ከማህበራዊ ተጽዕኖ በተጨማሪ አካላዊ ጉዳትን ማስከተሉ አልቀረም። ዩ አሁን ላይ ጆሮ ውስጥ የሚገኘው ጸጉር ከፍተኛ የመስማት ችግር እያስከተለበት እንደሆነ ይናገራል። ይህንንም ዶክተሮቹ በቀዶ ጥገና ሊያስተካክሉለት እንደሆነ ተናግሯል። ዩ በአንድ ወቅት ከአንድ የቻይና ቴሌቪዥን ጣቢያ ጋር ባደረገው ቃለ ምልልስ ሙሉ በሙሉ የሰውነትህ ጸጉር ቢጠፋልህ ፈቃደኛ ነህን? ተብሎ ለቀረበለት ጥያቄ የኔ ምርጫ ሁሉንም ጸጉሬን ማቆየት ነው፣ እርሱ የእኔ ኩራት እንጂ ሸክም ሊሆን አይችልም ሲል በግልጽ መልሷል። ሁለተኛ አቡል ባንደር። ይህ ባንግላዴሻዊ ሰው ሲንድረም በመባል በሚታወቀው ሰውነታችን ላይ የሚፈጠር እጅግ ያልተለመደ አይነት ክስተት የተጠቃ ሲሆን ከደቡባዊ ባንግላዴሽ ውስጥ ከሚገኝ አነስተኛ ከተማ የመጣው የ28 ዓመቱ አቡል ባንደር ከ3 ዓመት በፊት የዛፍ ቅርንጫፎች የሚመስሉ እንግዳ ነገሮች ከእጆቹና ከእግሮቹ አካባቢ በመመልከት ወደ ሆስፒታል ያቀናል። ሆስፒታልም ነገሩ ቀላል እንዳልሆነና ሰርጀሪ እንደሚያስፈልገው ይገልጹለታል። ይህ እጅግ አስደናቂና አስገራሚ ክስተት ሲሆን እጆቹ ሙሉ በሙሉ በመሸፈን የዛፍ ቅርንጫፍ እንዲመስል አድርገውታል። ቅርብ ጊዜም ዶክተሮቹ ይህንን በሰርጀሪ እንዳስወገዱለት ተገልጿል። ሶስተኛ ሮዝ ጊል። የፖርትላንድ ነዋሪዋ የ39 ዓመቷ ወጣት ሮዝ ጊሊ በጉልምስናዋ ዕድሜ ፊቷ ላይ ከመጠን በላይ ጸጉር ማየት ጀመረች። ትንሽ በመቆየትም እየበዛ መጣ። ብዙም ሳይቆይ ግን ይህንን ለመደበቅ በየቀኑ ጸጉሯን መላጨትና መደበቅ ጀመረች። ሆኖም ይህ በቂ መፍትሄ ሆኖ አላገኘችውም ነበር። ወላጆቿ ሕክምና ቦታ በመውሰድ ፊቷ ላይ የተከሰተውን ጸጉር እንዲያጠፉላት ጠየቁ። ሆኖም ዶክተሮቹ ሌዘር ቴራፒና ሌሎች ሕክምና ጨምሮ የተለያዩ ሕክምናዎችን ቢሞክሩም ሊያጠፉላት አልቻሉም ነበር። በስተመጨረሻም ተፈጥሮን አምና ከመቀበል ከ10 ዓመታት በኋላ ጺሟን በነጻነት እንዲያድግ ፈቅዳለታለች። አብዛኛውን ጊዜ በማህበራዊ ህይወቴ ላይ ተጽዕኖ አሳድሮብኝ ስለነበር ከመጋፈጥ መደበቅን መርጬ ነበር። ሙሉ ሰውነቴን መቼም አይመለስም፣ ስለዚህ አዲሱ ማንነቴን አምኜ መቀበል አለብኝ ስትል ትሰማለች። አራተኛ ራዳካን ፓጃፓይ። መቼስ ወይ ግሩም አይደል የሚባለው፣ የዚህን ደግሞ ተመልከቱልኝ። ይህ በጆሮ ግራና ቀኝ የምትመለከቱት ለጌጥ ወይም ደግሞ ለመዋቢያ ያደረገው ሳይሆን ከጆሮ ውስጥ ቀጥ ብለው ያደጉ ጸጉሮች ናቸው። መቼስ ህንድ የተባለች ሀገር የማታሳየን ጉድ የለምና፣ ይኸውም ሰው ከወደ ህንድ የተገኘ ሲሆን ይህም የዓለም ረዥም ጸጉር ያለው ሰው ያደርገዋል። እርሱም በጣም እንደሚወደውና ከሌሎች ለየት እንዳደረገው ነገር ግን ትንሽ ድምፅ የመለየቱ ነገር ላይ እየተቸገረ እንደመጣ ተናግሮ ነበር። አምስተኛ ቤኒ ሃርለም። ይህ ጥያቄ ለወንዶች ነው። ግፋቢት ጸጉሮትን ምን ያክል አሳድገውት ያውቃሉ? እንግዲያውስ ይህን ሰው ተመልከቱት። ቤኒ ሃርለም ይባላል። ባለረጅሙ የወንድ ጸጉር ባለቤት ሲሆን ይህም ጊኔስ ወርልድ ሪከርድ ላይ ተመዝግቧል። እሱም ጸጉሩን ተንከባክቦ ለማሳደግ ብዙ ጊዜያትን እንዳሳለፈ እና አሁን ላይ ብዙ የኢንስታግራም ተከታዮች እንዳፈራበት ተናግሯል። ስድስተኛ ኤቢና ብሪታኒ ሄንሴል። ኤቢና ብሪታኒ ሄንሴል ይባላሉ። በየትኛውም ቦታ ሳይነጣጠሉ ለ23 ዓመታት አብረው እየኖሩ የሚገኙ አሜሪካ ውስጥ ሚኒሶታ ውስጥ የሚኖሩ መንታ እህትማማቾች ናቸው። አሁን ላይ አሜሪካ ከሚገኘው ብሬት ዩኒቨርሲቲ ትምህርታቸውን ጨርሰው በመምህርነት ያገለግላሉ።
እነዚህ ሁለት አእምሮና አንድ አካል ይዘው የተፈጠሩት እህትማማቾች ነገሮችን አንድ ላይ በመግባባት እንደሚያስከዱ ተናግረዋል። በሚያስገርም ሁኔታ ሲመረቁ 2 ዲግሪ እንደተሰጣቸውና ስራ ላይ ግን የአንድ ሰው ደሞዝ እንደሚቀበሉ ተናግረዋል። ውድ ቤተሰቦች የመጨረሻና አስገራሚዋን ሴት እንይ። በመጀመሪያ ግን ላይክ ማድረጋችሁን፣ ኮሜንት፣ ሼር ማድረጋችሁን አትርሱ። እንዲሁም ሰብስክራይብ በማድረግ ቤተሰብ ይሁኑ። 7ኛ ቫሌሪያ። እስኪ የዓለማችንን ቀጭኗን ሴት እንወቃት። ቫሌሪያ ትባላለች። እስካሁን ድረስ በቅጥነቷ ወደር አልተገኘላትም። እስኪ ገምቱ ይቺ ሴት ስንት ኪሎ ትመዝናለች? እንግዲያውስ ልንገራችሁ፣ በሚያስገርም ሁኔታ የቫሌሪያ ኪሎ 25 ነው። ታዲያ ግን ወይ ተፈጥሮ ስታሳዝን ትሉ ይሆናል። ነገሩ ግን ወዲህ ነው። ለዚህ ሁሉ ምክንያቷ ተፈጥሮ ሳትሆን ራሷ ቫሌሪያ ናት። ይቺ በሙያዋ ሞዴልስት የሆነችው ሴት ለውበቴና ለቅርጼ ብላ የጀመረችው ዳይት ወይም ኪሎ የመቀነስ ሂደት ይኸው አሁን ላይ የዓለማችን ቆንጆ ሳይሆን የዓለማችን ቀጭኗን ሴት ተርታ ላይ ታስቀምጧታል።